የት ነው ታዲያ? አንድ ያርጌ ነው ምገል ናዝ እዚህ ጋር እዚህ ጋር ናዝ ጋር እዚህ አይ ሁለት ያ ተቆርጣ ላቆርጥ እኔ አቆርጥ ምን አበውን ነው እዚህ የመጣ ና እኔን እያየ ከመሞት በፊት የምትናዘዘው ነገር ካለ ለቤተሰብ የምትናገረው ነገር ካለ ከዚህ ጩዬ ላውጣና አሁን ጨንጓራን ካወጣሁት በኋላ አሁን ተቀርጻል። ከዚህ በኋላ ተከሰሳለ ሄደ መሞት ነው በቃ። ታታር ገለያለው ማለፍ ለፈል ተናገር ለፍለፋው ጩ እንድታርጊ ልግደል አንተ ሰውዬ ወጥ አንወጥ እንድታርጊ ልግደል ምን እንደው አንተ ሰውዬ ለውጣው እንዳትንቀሳቀስ እገላለሁ እገላለሁ። ምን ልግደልሽ? መጀመሪያ ጨንጓራ ይሻላል። ጨንጓራ እንደበለ በድንጋይ ይሻላል። ልግደል አሁን አናትን ቆይ እገለዋለሁ፣ አንዴ ፋዘር አንድ ጊዜ ልግደለው። እኔ ምን ሰርቶ ነው?